ጤና ይስጥልን ውድ የማገር መገናኛ ቤተሰቦች እንዲሁም እንግዶቻችን እንኳን ደህና መጣችሁ። እንደሚታወቀው በመላው ዓለም እኔም ፋኖ ነኝ የሚለው ንቅናቄ ከተጀመረ ጀምሮ በብዙ ሀገሮች እየተቀጣጠለ ይገኛል። ይሄ ንቅናቄ ከተጀመረ በኋላ ሰሞኑን በቅርብ በወለጋ ወገኖቻችን ላይ የአማራ ወገኖቻችን ላይ መንግስት መር የሆነ ከፍተኛ እልቂት ተፈጽሟል። ይሄ ደግሞ ንቅናቄውን የበለጠ እያቀጣጠለው ህዝባችንን እያነሳሳ የሚሄድ እንጂ የሚያዳክም አይደለም። በዚህ አጋጣሚ ህይወታቸው ላለፈው ወገኖቻችን በሙሉ አምላክ ነፍሳቸውን በአጸደ ገነት እንዲያኖር እየተመኘን ለቤተሰብ ሁሉ፣ ለተፈናቀለው፣ ለመላው የአማራ ህዝብ እንዲሁም ለእውነተኛ ኢትዮጵያዊ ሁሉ መጽናናትን እንመኛለን። በዛሬው ዕለት እኔም ፋኖ ነኝ የሚለው ንቅናቄ በጀርመን ሀገር በከፍተኛ ሁኔታ እየተቀጣጠለ ቀጥሏል። ከአሁን በፊት በበርሊን የተደረገውን ሰላማዊ ሰልፍ ከኢንጂነር መኳንንትም ጋር ቀርበን አስተዋውቀን ነበር፣ የዝግጅቱንም ምስል አሳይተናል። አሁን በዛሬው ዕለት እንዲሁ በጀርመን ሀገር በኋላ ይገልጹልናል ባየርን በሚባለው አካባቢ ላይ G7 በሚያደርገው ጠቅላላ ስብሰባ የጀርመን አማራ እና እውነተኛ ኢትዮጵያዊ ይሰባሰባል፣ በከፍተኛ ደረጃ ይወጣል ብለን እንጠብቃለን። ይሄ ንቅናቄ በውጭው ብቻ ሳይሆን በውጭ ተቀጣጥሎ የነበረው አሁን በሀገራችንም ውስጥ በከፍተኛ ሁኔታ እየተቀጣጠለ ይገኛል። ሰሞኑን ሁላችሁም እንዳያችሁት በዚህ ሁለት ቀን ውስጥ በጎንደር፣ በአዲስ አበባ፣ በደብረ ማርቆስ ንቅናቄው በሀገር ውስጥም እየተቀጣጠለ ይገኛል። እስኪ ትንሽ ከዛ ውስጥ ተመልክተን እንመለሳለን። አሁን የተመለከትነው በጎንደር ዩኒቨርሲቲ የአማራ ተማሪዎች በሙላት እና በነቂስ በመውጣት ኢትዮጵያውያንም ጭምር ያደረጉትን ድምፅ ነው፣ ያሰሙትን ድምፅ። አማራ ፋኖ ነው፣ ፋኖም አማራ ነው። ይህ ሁኔታ በከፍተኛ ደረጃ መቀጠል እንዳለበት ለመላው የኢትዮጵያ ሕዝብ ጥሪ ማድረግ እንፈልጋለን። በዚህ አጋጣሚ ማንኛውም አማራ እውነተኛ ኢትዮጵያዊ ሁሉ ይህንን ነገር በቃ ማለት አለበት። በዚህ ቦታ የምንመለከተው ምስል ደግሞ በአዲስ አበባ ዩኒቨርሲቲ የወጡ የዩኒቨርሲቲ ተማሪዎችን ነው። ተማሪዎቹ ላይ ብቻ መጣል የለበትም። ይሄ ህዝቡ ጆይን ሊያደርግ ይችላል፣ ህዝቡ ሊቀላቀል ይገባል ብለን መናገር እንፈልጋለን። እንዲሁም በደብረ ማርቆስ አካባቢም እንደምትመለከቱት ንቅናቄው መቀጣጠል ጀምሯል። በቂ አይደለም፣ በነቂስ ገና እንወጣለን፣ በነቂስ ድምፃችንን እናሰማለን። ሰላማዊ ህዝብ ነው፣ ሰላም ያስከበረ ህዝብ ነው። ነገር ግን እየታረደ ያለ ህዝብ ነው የአማራ ህዝብ። በቃ እኔም ፋኖ ነኝ ብለን ሁላችንም ልንነሳ ይገባል እላለሁ። እንዲሁ በውጭ ከተደረጉት ውስጥ ሰሞኑን የሀዘን መግለጫ ፕሮግራሞችም በተለያዩ ስቴቶች በተለያየ የዓለም ክፍል እየተደረገ ነው። በትላንትናው ዕለት በአውስትራሊያ ተደርጓል። እንዲሁም በአሜሪካን ሀገር በሎስ አንጀለስ የሻማ ማብራት ምሽት ተደርጎ ነበር። በስፍራውም የሃይማኖት አባትና መሪዎች ሁሉ ተገኝተው ነበር። እስኪ ያ ምስል ካለን ከቴክኒክ ክፍላችን ይቀርብልና ልንመለከተውና ወደ ውይይታችን እንገባለን። የሎስ አንጀለስ አማራነት ጠባብ አይደለም። ስለዚህ
ሊያጠቡን የሚፈልጉ ቢኖርም ነገር ግን እኛ በመጀመሪያ ራሳችን አንድ ሆነን ልንቆም ያስፈልጋል። በበአዴን ላይ ምንም አይነት ተስፋ ሊኖርህ አይገባም። ዛሬ ሰምተሃል፣ በአዴን ጥሩ ዳውላ አሽከር ነው። ጥሩ ዳውላ አሽከር ጥሩ ክፍያ ያልተከፈለው እማወራው ፖለቲካ አይደለም። መልካም እንግዲህ መንፈሳዊ አባታችን ግልጽ በሆነ ሁኔታ ተናግረዋል። አማራው ሰፊ እንደሆነ፣ ሰፊ ሐሳብ፣ ሰፊ ዕውቀት፣ ሰፊ ራዕይ፣ ሰፊ ተግባር ማከናወን የሚችል ህዝብ ነው። በዚሁ ተገድቦ ሊቆም አይገባም። በአዴን አማራውን አይወክልም። በአዴን ለአማራው ቆሞ የሰራ ድርጅት አይደለም። በጠላትነት ከሚገሉን ጋር ተባብሮ የቆመ ሌላው ጠላት ነው ለአማራው ህዝብ። ይህንንም ስለገለጹልን አባታችን እናመሰግናለን። ዛሬ እንግዲህ ወደምናደርገው ውይይት እመለሳለሁ። ኢንጂነር መኳንንት ያዕቆብ እና አቶ ማዕረግ በዛብህ በትዕግስት አብራችሁ ስለቆያችሁ አመሰግናለሁ። የእናንተም የሁላችንም ጉዳይ ስለሆነ ነው። እንግዲህ በጀርመን የሚደረገው የፋኖ እኔም ፋኖ ነኝ ንቅናቄ እየቀጠለ ነው ያለው። ባለፈው ተደርጓል፣ አሁን ሊደረግ ነው። በ27 እንደገና ይቀጥላል። ያንን በዝርዝር ታስረዱኛላችሁ። መጀመሪያ እስኪ ራሳችሁን እንድታስተዋውቁ ድንገት ዛሬ በአዲስ ሁኔታ ለሚያዩት ኢንጂነር መኳንንትም እስኪ ከእርስዎ ልጀምር፣ ራስዎን ቢያስተዋውቁልኝ። አመሰግናለሁ ወንድም ጌታቸው። እናንተም አክብራችሁ ለዚህ በተባረከ ቀን ስለጠራችሁን ከፍ ያለ ምስጋናችን ነው። እንዲሁም ማገር ሚዲያን በጣም በጣም ማመስገን እፈልጋለሁ፣ በእኔም በጓደኞቼም በጓዶችም ስም። ለምን ተከታትላችሁ በምታደርጉት ሪፖርት እና ህዝቡ ለህዝቡ የምታደርሱት ነገር ቀላል አይደለም። ከባድ እንቅስቃሴ የሚፈጥር ነው። ሰውም ላይ ተጽዕኖ ማድረግ እንደሚቻል በእናንተ በኩል አይተናል። አሁንም ወደ ዋናው ነጥብ ላይ ከመምጣቴ በፊት በጣም በጣም ከፍ ያለ ምስጋና ይድረሳችሁ እላለሁኝ። በመቀጠል እንግዲህ እንደምታውቀው ወንድሜ ጌታቸው የጀመርነው እኔ ፋኖ ነኝ፣ አማራ ጄኖሳይድ ይቁም በማለት በርሊን ላይ ነው። ሁላችሁ ከመጀመር በፊት ሀብልን የጀመርነው እኛንን እኛ የጀመርነው ስለ እንቅስቃሴውን እና ሰላማዊ ሰልፉ። ስለዚህ እንግዲህ በታሪክም በርሊንን ስታዩዋት እንደምታውቁት ብዙ ነገር የተፈጸመባት ከተማ ናት። አሁንም ከዛ መነሳቱ በጣም ደስ ብሎኛል። ለፊታችን ለ27 የምናደርገው የሚቀጥለው ሰላማዊ ሰልፍ እንግዲህ ብዙ ነገር ያቀፈ ነው። ከምን ልጀምርልህ? እንግዲህ በወለጋ ላይ ባለቁት አማሮች በሚገፉት አገልግለው አገልግሎታቸው ምንም እንዳላደረጉ ለሚገፉት ፋኖች፣ እንደዚሁም ደግሞ ዓለም ላይ አማራ ነን በማለት ለሚሰባሰቡት ሰዎች ይህንን ነገር ሰዎች ስል አማሮች ይህንን ነገር በግልጽ ለ27 ሰኞ ዕለት በባየርን ከተማ ጋርሚሽ ፓርትንኬርሽ የሚባል ከተማ ውስጥ በጥሩ ሁኔታ ተዘጋጅተናል። ተቃውሟችንን ለማስተዋል ለምንድን ነው እሱ ይሄን ከተማ የመረጣችሁት የሚል ጥያቄ መጥቶብናል። ይሄ ጥያቄ እንዴት ነው መልስልህ? የጂ7 እንግዲህ ጂ7ን መግለጽ የሚያስፈልገኝ አይመስለኝም። ዓለምንም የሚያንቀሳቀሱ መንግስታት የተሰበሰቡበት ሰሚት በዚች ከተማ ላይ ይደረጋል። ይህንን አንስቶ
እነዚህ ሰዎች እነዚህ መንግስታት በተሰበሰቡበት በቃ ባካችሁ ይሄንን የፕራይም ሚኒስትር አብይ መንግስት እስከ መቼ ድረስ ነው ዝም ብላችሁ የምታዩት? ያማራውስ መገደል እስከ መቼ ድረስ ነው ዝም የሚባለው? በማለት ድምጻችንን ከፍ አድርገን በማሰማት ይሄንን ሰላማዊ ሰልፍ እናደርጋለን ብያስባለሁ። ከባየርን ሚንሽን ወደ 1 ሰዓት የባቡር መንገድ ነው እና እንግዲህ ወደ በኋላ ላይ ተመልሼ ወይ ጥሪውን እንደገና ለማስተላለፍ ሞክራለሁ። በዚህ ምክንያት እንግዲህ ለሰኞለት በጥሩ ዝግጅት በጥሩ ኮርዲኔሽን በወጣቶቹ ጓዶች በደንብ ተዘጋጅተናል ብዬ አስባለሁ። አመሰግናለሁ። አመሰግናለሁ ኢንጂነር መኳንንት። ወደ አቶ ማረግ ልምጣ። አቶ ማረግ በዛብህ እስኪ ራስዎን አስተዋውቀውን በምን ኃላፊነት እንደሚያገለግሉም ዝግጅቱን ባጭሩ ቢያስረዱን። እሺ፣ አመሰግናለሁ በጣም። በመጀመሪያ ማገር ሚዲያ ለአማራ ሕዝብ ድምጽ በመሆን የምታገለግሉን የምትሰጡንን አገልግሎት በእውነት ፈጣሪ ይስጥልን፣ ፈጣሪ ያክብርልን። በጣም አድርገን ነው ክሬዲት የምንሰጠው፣ በጣም አድርገን ነው የምናመሰግነው። በዚሁ ቀጥሉ፣ እኛም ከጎናችሁ ነን። ላይክ፣ ሰብስክራይብ እና ኮሜንት በመስጠት ልንተባበራችሁ ግድ ይለናል። ይህንን ጥሪ ደግሞ ለአማራ ልጆች አቀርባለሁ። በርቱልን ነው የምንለው። እኛንም እዚህ ስለጋብዛችሁን በጣም አድርገን እናመሰግናለን። እንግዲህ እኔ ማረጉ በዛብህ እባላለሁ። ስሜ ትውልዴ አዲስ አበባ ነው። ካሳንቺስ ልጅ ነኝ። ከኢትዮጵያዊነት ዝቅ አልልም። ኢትዮጵያዊ በሚል እንቅስቃሴ ውስጥ ነው የምታወቀው የነበረው። አዲስ አበባ በሚል እንቅስቃሴ ነበር የምታወቀው እና የአዲስ አበባ ልጅ አንድ ፈሊጥ ነበረን፣ ዘር ለገበሬ ነው የሚል ሳይገባን። ነገር ግን ከወያኔ ጊዜ ጀምሮ መታወቂያችን መለያ ተደርጎ አማራ፣ ኦሮሞ፣ ትግሬ የሚል ተጽፎበት፣ እንደውም ትግሬ እኔ አይቼ አላቅም፣ የሌላ ብሔሮች ነው የሚጻፈው የአማራ የኦሮሞ እና መለያው ግን አማራን ለማሳደድ እና አማራን ለመግደል፣ አማራን ለማፈናቀል፣ አማራን ለመበደል እንደሆነ የገባን ቆይተን ነው። እኔ ከገባኝ ጊዜ ሰዓት ጀምሮ ግን በተለይ አብይ አህመድ ከመጣ በኋላ የአማራ ግፍና የአማራ መሳደድ በጣም እየጠነከረና እየበረታ በመጣበት ሰዓት በወለጋ፣ በመተከል እንዲሁም በተለያዩ ደቡብ አካባቢዎች መፈናቀሉም መሞቱም ግፉም ሲበዛ እና የህፃን ልጅ ሳይቀር በቆርቆሮ መታረድ፣ ወንድ ልጅ ተዘግዝቆ መሰቀል፣ ሴት እህቶቻችን እርጉዝ ሳይቀር ሆዷ ተከፍቶ ማህፀን ሲበረበር ስናይ እና ጽንስ ሲወጣ ስናይ በጣም ነው ልባችን የደማ። ሁሉ ነገር የደረሰብን ግን እንደ ኢትዮጵያ አይደለም። እኛ በኢትዮጵያዊነት እንደተቀመጥንባት ኢትዮጵያ ኢትዮጵያዊ ተብለን አልተከበርንም። እንደ አማራ ነው የተገደልነው እና እንደ አማራ በመገደላችን የፈጠረብን ቁጭትና ምሬት የአማራ ትግል እንድንቀላቀል አድርጎናል እና በጀርመን ሀገር የምንኖር የአማራ ወጣቶች በአንድ ላይ ሆነን ይህንን ጩኸት ማሰማት ከጀመርን ወደ 2 ዓመት ሊሆነን ነው አሁን አጠቃላይ። በዚህም እንቅስቃሴያችን ውስጥ በጀርመን አሁን ይህን ሰልፍ የምናደርገው በጀርመን ሀገር የምንገኝ የወጣቶች ማህበር አለ፣ የአማራ ወጣቶች ማህበር። በመሀላችን እንደነ ኢንጂነር አይነት መካሪ መስመር አሳይን መሪዎች አሉን እና በጋራ በመሆን የምናካሄደው እንቅስቃሴ ነው። እዛ ላይ ምን እንደ በጋራው ህብረት ላይ እንደ ህዝብ ግንኙነት ሁኜ የማገለግል አንድ ወጣት ነኝ እና ማረጉ ማለት ለጊዜው ይሄ ነው። መልካም። እንግዲህ የአማራ ማህበር ተወላጆች እዛ ፍራንክፈርት አካባቢ በሚገኝ ማህበርም በሊቀመንበርነት ታገለግላለህ። ትልቅ ነገር ነው። እንግዲህ ወጣቱ ለሚመጣው የአሁኑም ክስተቶች ኃላፊነት አለበት፣ ለሚመጣው ጄኔሬሽንም ደግሞ የሚያስተላልፈው ትልቅ ነገር ይኖራል። እንግዲህ የቅብብሎች ትግል ነው ይሄ። እንደነ ኢንጂነር አይነት ታላላቅ መሪዎች ከእናንተ ጋር አብረው እየሰሩ ነው፣ ከወጣቶቹ ጋር። ይሄ ወጣት ደግሞ ወደፊት የማያሳፍር ነገር ለማስተላለፍ
ከመቼውም ጊዜ በበለጠ ታጥቆ መነሳት ያለበት ጊዜ እንደሆነ ለሁላችንም ይገባናል። እስኪ ልመለስና አሁን እንግዲህ እኔም ፋኖ ነኝ የሚለው ንቅናቄ ከተጀመረ ከበርሊን ጀምሮ እየተከታተልነው ነው። እኛም ቅድም እንደተገለጸው አሁን ደግሞ የአማራው ሞት በቃ ጄኖሳይድ፣ የአማራው ዘር መጥፋት በቃ በሚል ጂ ሰቨን በሚባሉት እነዚህ ሰባት ታላላቅ ሀገሮች የዓለምን ፖለቲካ ምህዳር፣ የኢኮኖሚ ምህዳሩን፣ ማህበራዊ ኑሮ ምህዳሩን ሳይቀር የሚዘውሩ ሀገራት መሪዎች የሚሰበሰቡበት ጊዜ ነው እና ከዚህ ጋር ተያይዞ በእናንተ አካባቢ አሁን በእነሱ ፊት ሰላማዊ ሰልፍ ጠርታችኋል። ምን ማድረግ ነው የታሰበው? ኢንጂነር፣ በዛ አካባቢ ላይ ምን ሊደረግ፣ ምን ሊነገር፣ በምን ሁኔታ ሊካሄድ ነው የታሰበው? አመሰግንሃለሁ ወንድሜ ጌታቸው። እንግዲህ እንዴት መሰለህ፣ ሰላማዊ ሰልፍ ብቻ አይደለም። ቀደም ብለንም በጀርመን ፓርላሜንት ውስጥ በጀርመን እውቅ ፖለቲከኞች የሚባሉትን ሎቢ እንዲያደርጉልን በማነጋገር ጋዜጠኞችን፣ ታዋቂ ጋዜጠኞች ናቸው የሚባሉ በጀርመን ሀገር አሉ የሚባሉ በጓደኝነት በማቅረብ ጓደኛ በማድረግ እንደዚሁም ደግሞ ሌሎች ሌሎች ጀርመኖች ተሰሚነት አላቸው የሚባሉ በጋዜጣ አካባቢ የሚሰሩ በማቀፍ ይህንን የአማራ እልቂት እንዲገባቸው በማድረግ ከዚህ በፊት እንደምታውቀው ወንድም የጌታቸው ይህን የሎቢ ስራ አልገባንም ነበር። ሜዳውን ጽንፈኞቹ ለቀንላቸው ወጥተን ነበር። ይህን ያደረግንበት ምክንያት ምንድን ነው ብለህ ብትጠይቀኝ በኢትዮጵያዊነት በማሰብ ነው። አይ አይጎዱንም፣ አይ ከኢትዮጵያዊነት አይወጡም እና ብዙውን ነገር እንዴት ነው እንደነሱ ወርደን አይደለም የምናስበው። አማራነት ማለት ትልቅነት ነው። አማራነት ማለት የማይታፈርበት ክር የታሰረለት በእምነቱ የቆመ ለአገሩ የሚሞት ሕዝብ ነው። ይህንን ሕዝብ ነው በአማርኛ በእውነት አላቅም እንዴት እንደሚባል ዴድ ኤንድ ላይ ስታመጣው እምቢ ማለት ይጀምራል። እነሱም እንደዚሁ ገፍተው ገፍተው መጨረሻው ላይ አድርሰውናል። መጨረሻው ስል ያው እንግዲህ የእልቂቱ መጨረሻ በአንድ ጊዜ ውስጥ በአንድ ቀናት ውስጥ ምን ያህል ህዝብ ጨፍጭፈው መንግስታዊ በሆነ አደረጃጀት መንግስት በስተጀርባቸው ሆኖ አድርጉ እያላቸው የሚያደርጉትን ነገር በሙሉ ተመልክተናል። ይህን ሁሉ ሲሆን ይገርመሃል፣ አንድ ሁለት ብለው ነው እዚህ ደረጃ ላይ የደረሱት። ዘቅዘቀው ሰቀሉን፣ አቃጠሉን፣ ገረፉን፣ አሰደዱን። ይሄ ሁሉ ሲደርስ ይገርመሃል ወጣቶቹ አይ አሁንም ቢሆን ግድ የለም ኢትዮጵያዊ ነን፣ በኢትዮጵያዊ ሰብአዊነት ያደግነን ብለው በእኛ ምክር ነበር የሚሄዱት። እኛም ኃላፊነት አለብን እንግዲህ አንድ ደረጃ ላይ ሲደርስ አይ እንግዲህ በቃን፣ እኛ አልደረስንባችሁም፣ እናንተ መታችሁ ቤታችን ድረስ መታችሁ አንኳክቷችሁ ማነህ አንተ ስምህ ማን ነው እየተባለ እየተመረጠ እየወጣ ሲገደል ስናይ አንድ ቦታ ላይ በቃ ማለት ያስፈልጋል። እዚህ ደረጃ ላይ ደርሰናል። የሚገርምህ ኢምንት ነበር፣ አሁን እልፍ ሆነናል።
እንደዚሁ ዝም ብለን አንገፋም፣ እንደዚሁ ዝም ብለን ዳር አድርሰው አያቆሙንም። ይህንኑም ያዩታል፣ ወደፊትም ያያሉ። ስለዚህ በቃን ብለናል። ሰኞ ዕለትም በግልጽ በቃን ብለን እንደገና ፋኖች ነን ብለን ተነስተናል። የሚያዩን ይሆናል። አመሰግናለሁ ወንድሜ ጌታቸው። አመሰግናለሁ ኢንጂነር አቶ ማረግ። ወደ እርስዎ ልምጣ። እንግዲህ የዚህ አስተባባሪው ኮሚቴ የህዝብ ግንኙነት ክፍል ስራን እየሰሩ ነው እና የህዝቡን እንቅስቃሴ በምን መንገድ ነው ሞባላይዝ እያደረጋችሁት ያላችሁት? ጥሪያችሁስ ምን ይመስላል? ከዚሁ ጋር የተያያዘ ሀሳብ ብትሰጠን። እሺ፣ በጣም አመሰግናለሁ። እያደረግን ያለነው እንቅስቃሴ በሶሻል ሚዲያ እና በጀርመን ሀገር ያሉ ማህበራት አሉን። በእነሱ በማህበሩ በኩል በሚተላለፍ መልእክቶች እየቀሰቀስን ነው። እንዲሁም በምናውቃቸው ጓደኞቻችን፣ ቤተሰቦቻችን ቤት ለቤት ስልክ እየደወልን እየቀሰቀስን ያለ ነው። ደስ የሚለው አሁን አብዛኛው ሰው ቅድም ኢንጂነር እንዳሉት በቃን የሚለው ምሬት ውስጥ ገብቷል። ነካክተው ነካክተው አንድ እያደረጉን ነው፣ ቀስቅሰውናል። ገና በረምብ ያልነቃ ቢኖርም ጥሩ ሁኔታ ላይ ነው ያለው ጅማሬው። የአማራ ልጅ አማራ ተብሎ እንደሚገደል በኢትዮጵያዊነት ልክ መቀመጡ ክብር ሊሰጠው ሲገባ ውርደት ሆኖበት፣ ኢትዮጵያዊነት ሞት ሆኖበት፣ በኢትዮጵያዊነት ሳይሆን የሚገሉን በአማራነት ይገሉንና ከገደሉን በኋላ ደግሞ ሰው ነው የሞተው ብለው እውቅናም ሊሰጡን አይፈልጉም። ለቅሷችንንም ሞታችንንም የሚቀሙንና ይሄንን በደንብ አንደርስታንድ አድርጓል ወጣቱ አሁን። ስለዚህ እያደረግን ያለነው ቅስቀሳ በተለያዩ ሶሻል ሚዲያ፣ በቲክቶክ፣ በፌስቡክ፣ በትዊተር እና በኢንስታግራም በመሳሰሉ ፕላትፎርሞች ላይ በደንብ አድርገን እየቀሰቀስን ነው። ሰውም በደንብ አድርጎ ቅስቀሳችን እየተቀበለው ነው ያለው። ይሄ ደግሞ በአንዴ እና በሁለቴ ሰልፍ ብቻ የሚደረግ አይደለም። ከዚህ በኋላ በደንብ ለውጥ እስኪመጣ ድረስ በየሳምንቱ በየሁለት ሳምንቱ በተገኘው አጋጣሚ የሻማ ማብራት ፕሮግራም እና የተቃውሞ ሰልፍ እናካሄዳለን። የዚህ የፊታችን ሰኞ የሚደረገው ሰላማዊ ሰልፍ ደግሞ የተቃውሞ ሰልፍ ደግሞ ከምንጊዜውም በላይ በጣም ጥሩ እድል እና አስፈላጊ የሆነ ሰልፍ ነው። ምክንያቱም G7 ብለው ራሳቸውን ስም ሰይመው ስብሰባ የሚያደርጉት ታላላቅ ሀያላን ሀገሮች የሚገኙበት ስብሰባ ስለሆነ ይህን አጋጣሚ ተጠቅመን ለዚህ ምስኪን ህዝብ ድምፅ ልንሆንለት ይገባል። ይሄ ምስኪን ህዝብ እኛና እኛ ብቻ ነው ያለ ነው። ከፈጣሪ ቀጥሎ መሬት ላይ ፋኖ አለው። ፋኖ ደግሞ ጊዜ የለውም፣ ውጥረት ውስጥ ነው ያለው፣ ጦርነት ላይ ነው ያለው። በዚህ መዋከብ አለበት በመንግስትና በትርፋንጀቱ ብአዴን። ይህንን ኦርጋናይዝ አድርጎ ህዝቡን ሊያነሳሳና ሊመራ የሚችልበት ድምፅ የሚሆንበት እድል በጣም ሰፊ ነው የሚባል አይደለም። በቻሉት መጠን ግን እየወጡ በተለያየ ሚዲያ እነዘመነም ድምፅ ሲሆኑ እንሰማለን፣ ሲያስተላልፉ ሲያበረታቱ እንሰማለን። ነገር ግን እኛ የእነሱ ወንድሞች ነን፣ እህቶች ነን፣ የአንድ እናትና አባት ልጆች ነን። ምንም የሚለየን ነገር የለም፣ ውጭና አገር ውስጥ መሆን ብቻ ነው። ስለዚህ እኔም ፋኖ ነኝ። እኔም ፋኖ ነኝ ብዬ ስነሳ የህዝቤ ቁስል የሚያመኝ የሚደረግብን መፈናቀል ግፍ የሚያመን ከዚህም በኋላ ደግሞ የባሰ ነገር ሊደርስብን እንደሚችል ስንሞት እንበዛለን የሚባል የማይረባ አስተሳሰብ በውስጣችን የሚከቱብን ካድሬዎችን መስማት አቁመን መጥፋትም እንዳለ ህልውናችን ጭራሽ ለታሪክ እንዳይቀር መሆን እንደሚችልበት ደረጃ ላይ ሊደርስ እንደሚችል በማሰብ ሁሉም ከዚህ ሊነቃ ይገባል። በዚህ በአውሮፓ መጥቼ ካየሁት ነገር ኩርድሽ የሚባል ትልቅ ሀገር እንደነበር እና አሁን ግን ሀገር ሳይሆን ስሙ እንዳለ የተበታተነ ህዝብ እንደሆነና ስቃዩን እንደሚበላ አውቃለሁ። ራሱ በተለያየ ስራ ቦታ ላይ አገኛቸዋለሁ ኩርዶቹ እና ሀገር ነበረን ብለው በቁጭት አሁን ግን ምንም እንደሌላቸው ሲያወሩ ሰማለሁ። እና የአማራውም ህዝብ የገጠመው እንደዚህ አይነት ፈተና ነው። በወያኔና በኦሮሞማው ስርዓት የሚመራው የአብይ ኦነግ ቡድን ሁሉ ነገር በእጁ አስገብቶ
ነገር ግን አማራ የሚባል ነገር ካላጠፋው ሁለቱም 27 ዓመት ሙሉ ወያኔ ስልጣን ላይ ቁጭ ብሎ የአየር ኃይሉ አዛዥ፣ የመከላከያው ፈላጭ ቆራጭ፣ የኢትዮጵያ ንግድ ባንክ ፈላጭ ቆራጭ፣ የፈለገውን ገንዘብ ሚዘርፍ እንደፈለገ የሚያዝ እንዲሁም በአፍሪካ ላይ ራሱ ተጽዕኖ ይፈጥራል ቡድን ሆኖ ሁሉ ሞልቶት እስከ አሜሪካ ሴናተር ድረስ እጁን ዘርግቶ ነገር ግን እንቅልፍ መተኛት ያቃተው አማራን ካላጠፋው ብሎ የተለያዩ የዘር ማጥፊያ ሲስተሞች እየዘረጋ አማራ ሲያጠፋ ቆይቷል። እንደ እነ ቴድሮስ አድኖ የሚያክሉ ወንጀለኞች እህቶቻችን እናቶቻችን እንዳይወልዱ የማምከኛ መርፌው ላይ ሲወጉበት ጊዜ አለ። የማይረሳ ብዙ ቢዘረዘር የማያልቅ ነው። ይሄ ያን ዘመን አልፈን እፎይት ብለን ጥሩ ጊዜ መጣለን ብለን የኦሮሞ ደም የኔ ነው የአማራ ደም የኔ ነው ተባብለን ለውጥ ያመጣን መስሎን፣ ግን በእኛ ላይ ነውጥ ነው የሆነው። ለውጥ ሳይሆን በህይወቴ ማስቤ የማላቀው ኢትዮጵያ ውስጥ ይደረጋል ብዬ በቃ ማላስበውን ግፍ ነው እያየው ያለሁት። አማራ መሆን ይህን ያህል የሚያስገድል ወንጀል የሚያስብል ነገር አልነበረም። ግን በተወሰኑ ሰዎች በፈጠሩት የወደቀ አስተሳሰብ ጥላቻ ህዝባችን እየተፈጀና እያለቀ ነው። ህጻናቶች የሞቱትን እንግዲህ ስታዩ ትልቁ እድሜ ያለው የመቶ ዓመት ኢማም ናቸው። እድሜያቸው መቶ ዓመት ነው። ትንሹ ደግሞ የሶስት ቀን ህፃን ልጅ ነው። እንግዲህ ከሶስት ቀን ህፃን ልጅ እስከ መቶ ዓመት እድሜ ሳይመረጥ እያጠፉ ነው ያሉት። ጆኖሳይድ ነው እየተፈጸመብን ያለው። ዘር የማጥፋት ነው እየተፈጸመብን ያለው። ይህንን ቁጭት ይዞ ወጣቱ ከጎናችን በመሆን በ27 ከነገ ወዲያ የምናደርገውን ሰልፍ ከጎናችን በመሆን ድምፅ ሊሆን ይገባል። ይሄ ጥሩ አጋጣሚ ነው። በህይወታቸው ድምፅ ሆነውን የማያውቁ እነ ቢቢሲ፣ ሲኤንኤን፣ ዘጋርዲያን የመሳሰሉ ትላልቅ የዜና አውታሮች እየዘገቡልን ያሉት በፈጣሪ ተአምር። አሜሪካንም ያሉት እነ እስክንድርም እንደናንተ የመሳሰሉ እንደነ ልጅ ተድላ ቴድሮስ የመሳሰላችሁ ጀግና የአማራ ልጆች በምታረጉት ትግል ልፋታችሁ ውጤት እያመጣ ነው። ስለዚህ እኛ ደግሞ የሚጠበቅብን ከኛ ምንድን ነው የሚለው ማወቅ መቻል አለብን። ፋኖ ከኛ ምን ይፈልጋል? መደራጀታችንን፣ አብረ መሆናችንን እንዲሁም ገንዘባችንን ሳንሰስት ታውጥተን መርዳት አለብን። ፋኖን ማደራጀት መቻል አለብን። ከፈጣሪ ቀጥሎ ያለን ቅድም እንደተናገርኩት ከአላህ ከእግዚአብሔር ቀጥሎ ፋኖ ነው፣ የአማራ ህዝብ ዋስትና። ሲቀጥል ደግሞ በውጭ ያለነው የአማራ ልጆች ነን። ይህንን ማወቅ መቻል አለብን። እጅ በእጅ ካልተያያዝን ካልተናበብን ይህን የመጣብንን ችግር ልናልፈው አንችልም። ጋሼ አምባቸው ተናግረዋል። ጋሼ አሳምነው ተናግረዋል። ከዚህ በፊት ጋሼ አሳምነው ሲናገር የ500 ዓመት ችግር ውስጥ የምንገባበት ጉዳይ ነው የመጣብን። ከምንጊዜውም በላይ አማራ ነቅተ እጅ ለእጅ ተያይዘ ካልተዋጋኸው ልትጠፋ ነው ብሎን ነበረ። እንዲሁም ጋሼ አሳምነውም ጋሼ አምባቸውም አማራ በጥቅሻ ይግባባል ብለዋል። ስለዚህ ከዚህ በላይ የሚያነቃ ከዚህ በላይ የሚያግባባ ጉዳይ ሊኖር አይችልም። ህፃን ልጅ በቆርቆሮ እየታረደ፣ የስምንት ዓመት ህፃን ልጅ እየተደፈረች፣ የሰማንያ ዓመት እሞሃይ እየተደፈረ፣ አልጋችን ላይ እየተጸዳዱ፣ ሞሰባችን ላይ እየተጸዳዱ፣ መስጊድ ቤተክርስቲያን ላይ እያፈራረሱ አሳይተውናል። ከትግራይ የመጡ ወራሪዎች ወያኔን ብለው ስም የሰጡ ራሳቸው አሸባሪዎች ከደብረ ሲና ድረስ። ይሄ ሲደረግ በአብይ አህመድ ረዳትነት ነው ቦታ የተለቀቀላቸው፣ ፋኖች የሚያሸንፉትን ቦታ እየተከፈተላቸው። ዛሬ ደግሞ በወለጋ እየተፈጸመብን ያለው ግድያ አዲስ አይደለም። አንዳንዴ ሰውየው ጤነኛ ነው ብዬ ባላስብም አብይ አህመድ የሚናገረው ነገር አለ። ያው ከእብድም አንዳንዴ ትክክል ነገር አይጠፋምና ሾርት ሚሞሪ የሚላት ነገር አለች። አምኖት ሾርት ሚሞሪ ግን በዛ ሁኔታ ውስጥ ያሉ አማራዎች አሉ ብዬ አስባለሁ። ልትነቁ ይገባል። ዛሬ አይደለም ይሄ ግፍ የተፈጸመብን። የዛሬው ከፍ ያለ ቢሆንም፣ የዛሬው ለ11 ሰዓት ያለማቋረጥ የተደረገ ጭፍጨፋ ቢሆንም 10 ቀበሌ ያሉ አማራዎች በግምት እስከ 3000 4000 የሚቆጠሩ አማራዎች የተገደሉበት ሁኔታ ቢሆንም ከዚህ በፊት ግን 200 300
400 እያሉ አለማምደውናል እነዚህ ሰዎች። ሌላ ሀገር እኮ ያደጉ ሀገሮች ላይ እኮ 10 ሰው በአንድ አሸባሪ የሚሆን በሆነ ቡድን ከተገደለ ባንዲራ ዝቅ ይላል። ፓርላማ ላይ ያሉ ባለስልጣኖች ይቅርታ ይጠይቃሉ። የሀገር መሪ ወጥቶ መግለጫ ይሰጣል። በቃ በጣም ብዙ ነው ትሪትመንት የሚደረግላቸው ለቤተሰቦቻቸው። ሞራል እንደ ሀገርም እንደ ዜጋም ይከበራል። እኛ የትኛው ቦታ ላይ ነው ያለ ነው? የአማራ ልጆች እንደ ኢትዮጵያ ስንሞት የሚያዝንልን የለም። ኢትዮጵያዊነት ስንል እናንተ የድሮ ስርዓት ናፋቂ አህዳዊ ናፋቂ አህዳዊን ምናምን በቃ ብዙ ስም ነው የሚሰጠን፣ ነፍጠኛ። ኦኬ ኢትዮጵያዊነት ማያድን ከሆነ ለእኛ የወደቅንላት አባቶቻችን ዳር ድንበር ያስከበሩላት ብዙ ዋጋ የከፈሉላት ኢትዮጵያ ለእኛ ለልጅ ልጆቻቸው መከበሪያ ማይሆን ከሆነ በዘር ነው የሚገሉን። ዘረኛ አማራ ሆነን ልንመክተው ይገባል ብለን በአማራነት ስንደራጅ አማራ እንደ ዘረኛ ይሆናል ይሉናል። የአማራ ዘረኝነት ራሱን ለመከላከል እንጂ እንኳን አሁን ባለንበት ሁኔታ አይደለም፣ ወደፊት ተሳክቶ ስልጣን ብንይዝ የገደሉንን ኦሮሞዎችና ትግሬዎች የሚገል አይደለም። አማራ እኮ አሁንም በአማራ ክልል ላይ ያሉትን ኦሮሞዎች አቅፎ በልዩ ዞን የሚባል የኦሮሚያ ክልል ሰጥቷቸው በወሎ ውስጥ እየኖሩ ነው ያሉት። አንድ መስታወት ሳይሰበርባቸው ኮሽ ሳይልባቸው የመኖር ዋስትናቸው 100% ተጠብቆላቸው የገደሉንም ወያኔዎች ትግሬን አደራጅተው በዘር መጥተው ያጠፉንም ራበን ብለው ሲመጡ ጠላቶቻችን መጡ ብለን በቀላሉ ማጥፋት መግደል እንችል ነበር። ማንም ሳይሰማ ድምፃችን አጥፍተንም ሁሉን ማድረግ እንችላለን። ያን ግን አላረግንም። እንዲደረግ የምንፈልግ ህብረተሰብ አይደለን። ፈራ አላህ ፈራ እግዚአብሔር ያለን በጣም የሰው ልክ የሆን ሰዎች ነን። ይህን በተግባር ነው አማራ እንለያለን ስንል ሰርተን ተግባር ሰጥተን ፍቅር ሰጥተን እንጂ በወሬ በሚዲያ ሳክስፎን እየነፋን አይደለም። ስለዚህ አብይ አህመድ እያደረሰብን ያለው ግፍ እና መከራ ከዚህም የባሰ እንደሚሆን ማወቅ አለብህ። የአማራ ልጅ አማራ አትፈለግም። አማራ ቦታ የለ። በየትም ቦታ ተገለ ተጥለ እንዳትቀበር ለአስር ቀን ለአምስት ቀን ለአሞራና ለአንበስ ለእንስሳ ቀለብ እንድትሆን የተደረገው የምትቀበረውም ደግሞ የት ቦታና መቼ እንደምትቀበር እንዳታቅ ተከልክሏል። አሁን እችን ሁለት ቀን ለምን የጅምላ ጭፍጨፋ የጅምላ መቃብሩ እንዳይገኝ ስለተፈለገ የት ቦታና ማን እንደሚቀብረው እንኳን አይታወቅም። የሟች ቤተሰቦች ቀብር ማድረግ አይችሉም፣ ተከልክለዋል። በአንድ አካባቢ ላይ እንዳይቀበሩ ተከልክለዋል። ወደደም ጠላም ግን ያው የጅል ጉዞ ነው የሚጓዘው ይሄ መንግስት። ዲክታተርም ቢሆን መገኘቱ አይቀርም። ምክንያቱም እውነት ትሳሳለች እንጂ አትበጠስም። እውነት መንገዷ መራራ ነው እንጂ መጨረሻዋ ጣፋጭ ነው። ቢመርህም ተነስ የአማራ ልጅ አንዱን፣ ሌላ ምርጫ ምንም የለህም። እኔ የአማራ ልጅ ነኝ አምርሬ የተነሳው በቃ ከመታገልና ከመደራጀት ውጭ ምንም እድል እንደሌለኝ የገባኝ ከእናንተ የተለየ አይምሮ ከእናንተ የተለየ አማራነት ኖሮኝ አይደለም። ያደግኩት መሀል ካሳንቺስ አዲስ አበባ ላይ ነው። ስነቃ ግን ሰይፉ እኔ ውጭ ስላለው ወይ አዲስ አበባ ስላለው እንጂ እኔንም እንደሚቀነጥሰኝ እኔንም እንደሚተረትረኝ አውቄያለሁ። ምክንያቱም አማራ የሚባል ዘር ስላለብኝ የሚያስገድልና የሚያስፈጅ አማራነት ከሆነ አምርረ አማራ ከአማራ ተደራጅተ ዘረኛ ሆነው መጥተው የሚያጠፉን ዘረኛ ሆነ አንተም ልትመክት ግድ ይልሃል። ደግሜ እነግርሃለሁ፣ የአማራ ዘረኝነት ሌላውን የሚያጠፋ ሌላውን የሚገል የሚያፈናቅል የሚደፍርና ባንክ ዘራፊ አይደለም። መሳሪያ በእጁ ያለ ጀግና የሞላበት ፋኖ የሚባል ግሩፕ አለ። አንድ ቀን የናድርገው አያውቁ። ድራማ ሊሰሩበት ያመጡት ቪዲዮ እንኳን ኢሰመኮ ከስድስት ወር በፊት ሪፖርት ያደረገውን የአብይ አህመድ መንግስት በፋኖ ዩኒፎርም ሚኒሊክ ዘመቻ የሚል ሻሽ አድርገው ያደረጉትን ጭፍጨፋ ወደ አማራ ለማድረግ የሞከሩት በሚስጥር ኢሰመኮ ደርሶበት ሪፖርት ያደረገውን ቪዲዮ ነው። መልሰው በውጭ ላሉ ለአሜሪካን ለዩኤን ምናምን አይደፍሩትም፣ ለተባበሩ መንግስታት ቀድሞ ስለተጋለጡበት። አንተን ኢትዮጵያውን ለማደንዘዝ ግን አንተን ለመጨፍጨፍ ሲፈልጉ አማራውን የተጠቀሙበት ቪዲዮ ነው። መቼ ነው የምትነቃው? መቼ ነው በቃኝ የምትለው? በቃ ይበል፣ በቃ ምረር። ምንም ምድል የለም። በጠረጴዛ ዙሪያ የሚያናግርህም የሚያወያይህም ምድል የለም። አላያችሁም እንዴ ፓርላማ ላይ ዶክተር ደሳለኝ እኮ አጀንዳ ይያዝልኝ ሲል እኮ ንቀቱ የነበረው የፓርላማ መሪ በቃ በጣም ሞራል ይነካል። እነሱ የፈለጉት ይህንን ነው።
ከሚገሉም በላይ ሞራላችንን ሰብረው ስሜታችንን አጥፍተው ቀና ብለን እንዳንሄድ ነው። አማራ ግን የማይሰበር ተራራ ነው ስል በምክንያት ነው። ይሄ ሁላ ጨፍጨፋ፣ ይሄ ሁላ የፓርላማ ግፊት ከደረሰብን ከሁለት ቀን በኋላ በራያም መጥቷል፣ ወያኔ ተቀብሮ ተመልሷል። በሱዳን በኩል ከሱዳን ጋር ተደራጅቶ መጥቷል፣ ተቀብሮ ተመልሷል። ምክንያቱም የአማራ ህዝብ ዝም አለና ታገሰ እንጂ ድፍረቱንም ጀግንነቱንም በፈጣሪ የታደለንና በአባቶቻችን ስንረካከብ የኖርነን። ስለዚህ እኛ ሜዳ ላይ ባሉት ልክ ውጭ ያለነው ልንበረታና እጅ ለእጅ ልንያያዝ ይገባል እላለሁ። በ27 ያለውን ሰልፍ ከጎናችን በመሆን ድምፅ ልትሆን ይገባል። ሰልፉ አንዴ የሚደረግ አይደለም፣ ይቀጥላል። ነገ ለምሳሌ በፍራንክፈርት አካባቢ ያላችሁ ልጆች ስራ አለብኝ ማቄን ማጤን የምትሉ ቢያንስ ነገ ሻማ ማብራት ፕሮግራሙ ላይ ተሳተፉ። ሰኞም ደግሞ ልጄን ስራዬን የምትሉ የአማራ ልጆች አንድ ነገር ብቻ ነግራችኋለሁ። እኔ ከቤተሰቤ ማንም አልሞተብኝም። ነገር ግን የእያንዳንዱ የአማራ ልጅ ሞት የእኔ ሞት ነው። ቅድም እንደነገርኳችሁ ቦታው ላይ ብገኝ የመጀመሪያ ተገዳይ እኔ እንደምሆን አውቀዋለሁ። ስለዚህ እናትህ ካልተገደለች፣ እህትህ ካልተገደለች የማይሰማ ከሆንክ በጣም በጣም ታሳዝናለህ። በራስ ላይ እየቀለድክ እንደሆነ ወቅ ምክንያቱም ስራ አለብኝ አለቃዬ አልፈቀደልኝም አልተመቸኝም የምትልበት ኮንዲሽን አሁን ቤተሰብ ስላልሞተ ነው። ቤተሰብ ቢሞት እኔና ኢንጂነር ለቅሶ ልደርስ ስንመጣ አይ ስራ አለብኝ ብለ ወደ ስራ ትሄዳለህ? አታረገው። ለምን ራስ ወዳድ ትሆናለህ? አንድ ያለን እድል ልንገርህ፣ አንዱ አማራ ለሌላው አማራ መቆም ብቻ ነው። እግዚአብሔር ይመስገን ትንሽ የውጭ ሚዲያዎች አሁን እያገዙ ነው። ስለዚህ ይህንን ትግል ብረትን በግለቱ ነው አይደል ማጠፍ የሚቻለው። በተቀጣጠለበት መንገድ ውጡና አቀጣጥሉ። ነፃነታችንን እናውጅ። ስደት አይሰለችህም እንዴ? እስከ መቼ ነው የምታጎነብሰው? እስከ መቼ ነው የበይ ተመልካች የምትሆነው? አባቶችን ለፍተው ባፈሯት ሀገር ላይ አንተ እስከ መቼ ነው አማራ እየተባልክ የምትገፋው? አምርር አማራ ልጅ እባክህን የምትሰማ ከሆንክ ስማ ለማለት ያህል ነው። የሰኞውን ሰልፍ ተቀላቀሉ እላለሁ። ያው ተመልሼ እንግዲህ ሌላ ሀሳብ ስጥ። አመሰግናለሁ አቶ ማዕረግ። በሰፊው ሰፋ ባለ ሁኔታ እንግዲህ ሀሳቡን ገልጿል። ለሚሰማ ሁሉ ትልቅ መልእክት ነው። ሰዓት ባይገድበን ነው ብዙ በሄድን ነበር። አሁን አጠር ባለ መንገድ እንግዲህ ማጠቃለያ ላይ እንሂድና በአማራው ላይ ይሄ የአብይ መንግስት የሚያደርገው አፈናና የዘር ማጥፋት ግድያ ከህፃን እስከ አዋቂ መሆኑን ያው ሁላችንም እናውቃለን። አሁን ወንድማችንም አቶ ማዕረግ ሲገልጸው ነበር። ይሄን ገደብ የሌለው ፍጅት ለማስቆም የሚደረገው ትግል አሁን በጀርመን በትልቅ ሁኔታ እየሄደ ነው እና ከዚህ ጋር ተያይዞ ኢንጂነር መኳንንት አሁን ወንድማችን አቶ ማዕረግ በደንብ ሲገልጽ ነበር መልእክቱን በአጭሩ በጀርመን ላለ ህዝብ፣ በጀርመን ላለ አማራ፣ እንዲሁም እውነተኛ ኢትዮጵያዊ ኢትዮጵያዊ ነኝ የሚል በቃል ብቻ እንዲሁ ራሱን የማያሽሞነሙን ለእውነት የቆመ ሁሉ እንዲገኝ ጥሪ እያደረጋችሁ ነው እና ያንን እንግዲህ በአጭሩ ኢንጂነር ከእርስዎ እንስማ። አመሰግናለሁ ወንድሜ ጌታቸው። በሰፊው ወንድሜ ማዕረግ በደንብ አድርጎ አስረግጦ ተናግሮታል። ሌላው ላይ የሚጨምረው ምንድን ነው እንግዲህ የእድሜ ልዩነት ኖሮ በእድሜያቸው ገፋ ያሉ እንደኔ አይነት እስከ ዛሬ ድረስ አይ አልተነካሁም ወይንም ደግሞ አንድ የምጠቀምባት ቃል አለች፣ በወንድሜ ጌታቸው ልታርመኝ ትችላለህ፣ ወይንም ቃለውን ወደ አማርኛም ልትቀይረው ትችላለህ። ኮንፈርት ዞን ላይ ያላችሁ ላለውኝ አማርኛውን ከነገርከኝ ወደፊት በአማርኛው ቃል ለመጠቀም እሞክራለሁኝ። እዚህ ኮንፈርት ዞን ላይ ያላችሁ እድሜያችሁ ከፍ ላሉት
ነው የኔ ደግሞ ጥሪ። ወጣቶቹን እንደምታየው እነማረግ በደንብ ተደራይተው በደንብ አርገው በቲክቶክም በፌስቡክም እያጣደፉት ነው። እኔ ደግሞ የምጥሪ ማስተላልፈው እዚህ ኮንፈርት ዞን ላይ ቁጭ ብላችሁ ማኪያቶ ቢራችሁን እየጠጣችሁ ፌስቡክ ላይ እስቲ ምን አለ እስቲ ምን አሉ እያሉ እየወጡ የማያስፈልግ ኮሜንት ለምትሰጡት በቃችሁ። ውጡና እንያችሁ፣ ወጣቶቹን አይዟችሁ እንበላቸው፣ የሚያስፈልጋቸውን ነገር እንርዳቸው። የኛን ኢትዮጵያዊነት ማንም አይነጥቀንም። ማንም ለምን ኢትዮጵያዊነት ውስጣችን ያለው፣ ያንን ውስጣችን ያለውን ኢትዮጵያዊነት ደግሞ ለልጆቻችን አሳልፈን ሰጥተናል። ይሄንን ኢትዮጵያዊነት ስንሰጥ ደግሞ አማራ ሆናችሁ ቁሙ፣ አማራ ሆናችሁ ተናገሩ እያልን በጽሞናም በትግልም እያስረዳናቸው ነው። ይሄ ነገር ከኛ ከነሱ የበለጠ እኛ እንዲገባን ያስፈልጋል። ግን አንፎርቹኔትሊ እኛ ኮንፎርት ዞን ላይ ስላለን አይ አይደርስብኝም፣ አይ አዲስ አበባ የሚሄደው እኮ ወይንም ኢትዮጵያ የሚሄደው እኮ ለረፍት ነው የምንል ሰዎች ንቁ። ጊዜው አሁን ነው፣ ሰዓቱ አሁን ነው። የሚሞተው አማራው አይታችሁታል። ባዶ እግሩን አጎንብሶ በቀን አንዴ እንኳን መብላት የማይችለው ምስኪን፣ የመጨረሻ ምስኪን ህዝብ ነው ሲያልቅ የምናየው። ይሄ ካልተሰማን እንግዲህ ሰው ማለት ምን ማለት ነው? ቢቀር አማራነት እንኳን ቢቀር ሰው ማለት ምን ማለት ነው? በሰው በመሆን እንኳን እምቢ ማለት መቻል ይኖርብናል። ለሌሎቹ እኛን አንደግፍም ለሚሉን ደግሞ ትግላችን ውስጥ አትግቡ፣ ተው። ወጣቶቹን ተዋቸው፣ ይሂዱበት፣ ይስሩ፣ አታደናቅፏቸው። የማይገባ ነገር በመልእክት እያስተላለፋችሁ ግራ አታጋቧቸው። ስለዚህ ኢትዮጵያዊ ነኝ የምትል አሁን ጉዳችሁን እናያለን፣ ውጡ። ኦሮሞ ነኝ አይ ግን ኢትዮጵያዊነት እንደግፋለሁ፣ ይሄ የውሸት ኦሮማራ የምትሉትን ትርካ ምርኪ አልፎበታል፣ አንሰማም። አልቀናላ። እኛ ስናልቅ እናንተ ሰላማዊ ሰልፍ ለእኛ ብላችሁ ስትወጡ አላየንም። ስለዚህ ኢትዮጵያዊ ነን የምትሉ ከሆነ እሰዮ፣ ኑና እኛ እንዳለቀን እኛን እንደሚጨርሱን አይ አትጨርሷቸው ብላችሁ ጩሁልን። የዛን ጊዜ መለስ ብለን ለእናንተም መጮህ ብቻ ሳይሆን ሁልጊዜ እንደምንሰጠው ፍቅራችንን፣ የአማራን ፍቅር እንሰጣችኋለን። ስለዚህ እባካችሁ ምራቅ ዋጣችሁ ጆይን አድርጉ። ይሄ ትግል እውነትን የተመረኮዘች ስለሆነች አሸናፊነቱ የኛ ነው። አመሰግናለሁ። በጣም አመሰግናለሁ ኢንጂነር መኳንንት፣ በጥሩ ሁኔታ አስቀምጣችሁታል ሁለታችሁም። አቶ ማረግም እርስዎ እንዳሉት ሰፋ ባለና ጠንከር ባለ ሁኔታ መልእክቱን አስተላልፈዋል። እንዳው ያው ሚዲያ ላይ እንግዲህ የሰዓት ገደብ አለ እንጂ ብንውልበትም ብዙ ልንልበት የምንችለው ነው። ነገር ግን በእርግጠኝነት ከዚህ ፕሮግራም ማለት ከሰልፉም ዝግጅት በኋላ አገኛችኋለሁ። በጣም ነው ደስ ያለኝ እንደዚህ አይነት መልእክት ማስተላለፍ በመቻላችሁ፣ ለእኔም የሚነካ ነው። ፖስተሩን ቴክኒክ ክፍላችን ያደርግልንና በዚህ አጠቃልለዋለሁ የዛሬውን ፕሮግራማችንን። በመላው ጀርመን የምትገኙ የአማራ ልጆች፣ ንጹህ ኢትዮጵያውያን ሁሉ በቃ
መቼም ግፍን በቃ ብለን መውጣት መቻል አለብን። የአማራ ጄኖሳይድ በቃ በሀገራችን ውስጥ የሚደረገው ይህንን ፕሮግራም ኔቨር አጌን በፍጹም እንደገና ብለን መውጣት አለብን። ባየርን ጀርመኒ ይካሄዳል ጁን 27 2022። ቅድም ወንድማችን አቶ ማዕረግ እንደገለጸውም በነገውም ዕለት ፍራንክፈርት የሻማ ማብራት ይኖራል። እያንዳንዳችን ወጥተን ይህን ትልቅ ስራ ልንሳተፍ ይገባል። ፖስተሩ ላይ አድራሻው አለ። ይህንን የምትመለከቱ በዚህ ሰዓት አድራሻውን በፎቶግራፍ በስልካችሁ ማንሳት ትችላላችሁ። ሁላችንም እንገኝ። ጀርመን ታላቁ ግንብ የፈረሰባት ሀገር ነች። በአማራው ላይ የተሰራውን ግንብ፣ የጥላቻ ግንብ ማፍረስ የሚችል ህዝብ አለ። ጀርመን የግዕዝ ቋንቋ በዩኒቨርሲቲ ደረጃ ትምህርት የሚሰጥባት ሀገር ነች። ጀርመን ብዙ ታሪክ ያላት ነች። የፋሽስቶች ታሪክ፣ የአይሁዶች ታሪክ ብዙ ደም የፈሰሰባት ነች። ዛሬ ደግሞ ደም እንዳይፈስ የአማራው ህዝብ እውነተኛው ኢትዮጵያዊ የሚነሳባት አገር ልትሆን ይገባል። ይህንን ጥሪ እንዳው በከፍተኛ ደረጃ በዚህ መንገድ ላስተላልፍ እወዳለሁ። ወንድሜ አቶ ማዕረግ እንዲሁም ወንድሜ ኢንጂነር መኳንንት ስለተገኛችሁልን ዛሬ እጅግ በአክብሮት አመሰግናለሁ። በሚቀጥለው ዝግጅት እስከምንገናኝ ድረስ ለዛሬ ውድ የማገር መገናኛ ቤተሰቦችም ጭምር በዚሁ እንሰናበታለን። መልካም ጊዜ።